አዳማቶ ሐራ የዴርቶ ጋዳ ሁለተኛ ምዕራፍ ደራሲ ይስማዕከ ወርቁ ወልደ ህይወት አዲያምን ቁልቁል ወደ ሆስፒታሉ የሚያደርሰውን መንገድ ይዞ በፈጣን ሩጫ ሲምዘገዝክ ተመለከተው። ወደ በሩ ከመድረሱ በፊት መሃል ጎዳና ላይ እጆቹን ዘርግቶ አዲያም ሰምተን አይደል አለው። ሰምታል ማለት ነው? ዞር በል እባክህ። ምንም የሰማሁት ነገር የለም። ምንም መስማትም አልፈልግም። መስማትማ ሰምታል። ባትሰማማ እንዴ የሚያስሮጥ ነገር የለም ነበር። የአዲያም ሁለት እጆች በሁለት እጁ ይዞ የሚያለቅስ መሰለ። ወልደ ህይወት ምንድን የምታወራው? ሜላት መሞቷን ነገሩ ማለት ነው አለው ወልደ ህይወት። የሰው አንደበት መቼም ለወሬ የፈጠነ ነው። ቀስ አድርገን ልንነግር ነበር ያሰብነው። ምን አለ አዲያም በድንጋጤ ደንዝዞ። ለብዙ ደቂቃዎች ፈዘው ሁለቱም ቆሙ። ገንዘብ አዋጥተን አስክሬኗን ወደ ቤተሰቦቿ ልከናል። ያንተንም ጨምሬ አዋጥቼልሃለሁ። አትቸገር፣ ሲኖር ትሰጠኛለህ። በእውነቱ ያንተ የወዱ ጓደኛ የጓደኛ ስትነጠለ ነፍስ የተነጠለች ያህል ነው ሰውነቴ ክፍል ያለው። አዲያም የወልደ ህይወትን አይኖች እየተመለከተ በአይኖቹ የሞሉትን የእንባ ጠብታዎች ለቀቃቸው። ከዚህም በላይ እንደምትወዳ ታውቃለሁ። በእውነቱ እሷ ጥሩ ልጅ ነበረች። ራሷን አጠፋች ሲባል ሁላችንም ደነገጥን። እንዴት ሊሆን ይችላል? በምን ምክንያት ነው ራሷን ልታጠፋ የምትችለው? እኔ ምን አውቃለሁ አዲያምዬ፣ ምን አውቃለሁ። መቼ ሰው የሚያስከፋው ነገር አይታወቅም። ሰው ሞት መሞቱ አያስገርምም። ሞት ከልደታችን ጋር አብሮ የሚወለድ የህይወታችን አካል ነው። ስንረገዝ ሁሉ አብሮ ይረገዛል። እትብታችን ሲቆረጥ ጀምሮ ሞትም የራሱን እትብታ አብሮ ቆርጦ ይከተለናል። ዩኒቨርሲቲው ካፌ ውስጥ ካሉት መቀመጫዎች ለመቀመጥ በዝግታ አዘገሙ። ወልደ ህይወት፣ ሜላት እኮ አንድም ደቂቃ ተከፍታ የማታውቅ ልጅ ናት። በዛ ላይ የምትጨነቅ አይነት ሴት አይደለችም። እንዴት እንዲህ ልታደርግ ትችላለች? ወንበር ስበው ከተቀመጡ በኋላ ራሱን በሁለት እጆቹ ይዞ ጠየቀው። አላህ ሲጣላ ብትር አይቆርጥም ይባል የለ። ከፈጣሪዋ ጋር ወይንም ከአንተ ጋር ወይንም ከሌላ ጋር ወይንም ከራሷ ጋር ተጣልታ ሊሆን ይችላል። ምን ታደርገዋለህ? ግን በምን ምክንያት ይመስልሃል? ይኸውልህ አዲያም፣ እሷ ጥሩ ጭምት ሙስሊም ናት። በትክክለኛ እምነቷ መሰረት ራስን ማጥፋት አራም ነው። ይህን እምነቷን ያሳታት ምን ሸይጣን እንደገጠማት አላውቅም። አዝናለሁ አዲያም፣ ስለ ደረሰብህ የልብ ስብራት አዝናለሁ። አዲያም ጠረጴዛው ላይ በሁለት እጆቹ ግንባሩን አስደግፎ ስቅስቅ ብሎ ሲያለቅስ ከቆየ በኋላ አይኑ ቀልቶ ቀና አለ። ጠረጴዛው ላይ የፈሰሰው እንባው ቁቷል። ቀለል አድርገው እንግዲህ ምን ማድረግ ይቻላል? እንዴት ቀለል ተደርጎ ሊታይ ይችላል? አለ አዲያም እንባውን እየጠረገ። በእርግጥ ትወዳታለህ ማለት ነው? ራሱን በአዎንታ ነቀነቀ። ወልደ ህይወት ከንፈሮቹን እየነከሰ ሳቁን ከተቆጣጠረ በኋላ በትንሣኤ የሙታን ታምናለህ አለው። አምናለሁ መሰለኝ። አሁን ሜላት ወደ ሆስፒታል አስክሬኗ ተልኮ በሕክምና ብትተርፍ ወይንም ሞታም ከሆነ ከመቃብር ብትነሳ የበደለችን በደል ቆጥረ ትደበድባታለህ? አልደበድባትም። እስኪ ሙት በለኝ። ሙት አልደበድባትም። አስተናጋጁ ሻይ ይዞ መጣና ጠረጴዛው ላይ አስቀመጠላቸው። ወልደ ህይወት ሻዋን አንስቶ ቺርስ አለው አዲያምን። የምን ቺርስ? የሜላትን ሞት ከሰማው 30 ደቂቃ ሳይሞላኝ እህል ቀምስ። ሜላት አልሞተችም እ አለ አዲያም አይኖቹን በልጥጦ። አዎ አልሞተችም። አመጣጥ ግን የጅል አመጣጥ ነው። እሷን ለመደብደብ ይህን ያህል መምዘግዘግ የለብህም ነበር። በእውነት አልሞተችም? አልሞተችም አድዬ፣ አልሞተችም። ይልቅስ ሻዩ ቆንጆ ነው ሳይቀዘቅዝ ተጎንጨው። እንዴት ላምነ እችላለሁ? ምናልባት ግቢ ውስጥ ልታያት ትችላለህ፣ ግን በእርሷ ላይ እጅን ብታነሳ የምትጎዳው አንተ ነህ።
እንዲህ አይነት ግልፍተኛ ሰው አትመስለኝም ነበር። ስማኝ አዲያም፣ ይህንን ንፍጥ የሆነ ሐሳብን ልትናፈጠው ይገባል። ወሬው ያስወራችሁ እሱ አይደለችም፣ የልቤ ጓደኛ ብላ የነገረቻት ያቺ ቀለብላባ ልጅ ናት ወሬውን የበተነችው። እንዲህ አይነቱን ነገር ደግሞ ሁላችን እናደርጋለን። ወልደ ሕይወት ተንቀሳቃሽ ስልኩን ከኪሱ አውጥቶ ጥቂት ቁጥሮችን ተጫነ። ቡናው ዘግኗል ፕሮፌሰር፣ አቀዝቅዣለሁ። ደውለውልህ ነበር ለካ። ግብጽ፣ ካይሮ። ለሳምንታት ጨለማ በዋጠው ሳሎን ውስጥ ሁለቱም እጆቹ በሰንሰለት ተጠርንፈው ሰንብተዋል። በጨለማ ውስጥ እየመጣ ለነብሱ መያዣ የሚሆን ምግብ ከሚያጎርሰው ሰው በቀር ማንም እርሱ ወዳለበት አይገባም። ለመጸዳዳት ሲፈልግ በሚያሰማው ጩኸትና ተማጽኖ መጸዳጃ ወደ ተንጠለጠለበት ይመጣለታል። በተለያዩ ጊዜያት የተራራውን መገኛ እንዲጠቁም በጠና ቢመረመር ሊናገር አልቻለም። በሰንሰለቱ ከተንጠለጠሉት እጆቹ በታች ያለው እርቃን ገላው ሲገረፍ ያረፉበት ለበቆች ሸንተረር ሰንበራቸው ደም ጎርሷል። ኒኮ እያለ በራምሰስ ሂልተን ሆቴል ሞቅ ብሏት የነገረችውን ስሟን አልፎ አልፎ ይጠራና ይራገማል። ግደል ግቢ የምትዩን ተራራ አላውቅም። እንፈልገው ካልሽ ላፋልግ ይችላለሁ። ውሰጂኝ፣ ወደ ኢትዮጵያ ውሰጂኝ። ታላቁን ተራራ አፋልግሻለሁ። እንዲህ እያለ ቢቀባጥርም ማንም ምንም ሳይመልስለት ሰንብቷል። እጆቹንም ከሰንሰለቱ ለማላቀቅ ቢፋተግም ክንዶቹን ከማቁሰል በቀር ያተረፈው ነገር የለም። ቅብጣሮን የሚሰማው ሲያጣ ከሰንሰለቱ መላቀቅ እንደማይችልም ሲያውቀው መዘመር ይጀምራል። በተደጋጋሚ ሲዘምር የተሰማው መዝሙር እንደ አውሮፓውያን አቆጣጠር በ1871 የጂን ፓቲ በተባለ ፈረንሳዊ ሸክላ ሰሪ የደረሰውንና ለ137 ዓመታት ሙሉ በመላው ዓለም በሚሊዮኖች ጎሮሮ የተንቆረቆረውን ተወዳጅ መዝሙር ነው። አሁንም ሲለፈልፍ ቆይቶ ሲደክመው ይህንኑ ኢንተርናሲዮናል የሚባለው መዝሙር በጨለማው ቤት ውስጥ ተንጠልጥሎ ያንጎራጉረው ጀምሯል። ተነሱ እናንተ የረሃብ እስረኞች፣ ተነሱ የምድር ጎስቋሎች፣ ፍትህ በሚገባ ይበየናል፣ ሻል ያለ ዓለምም ይታያል። ከእንግዲህ ባለፈው ይብቃ፣ ከእስር ተነሱ ባሮች፣ ጣሉ ቀንበር፣ የዓለም መሠረት አዲስ ይሁን፣ የምንትነን እልፍ እንሆን፣ የፍጻሜው ጦርነት ነው፣ ሁሉም ዘቢቁም በቦታው። ይህንን መዝሙር የአንገቱ ደም ስሮች እየተገታተሩ ዘምሮ ከጨረሰ በኋላ በጋለ ስሜቱ የተራራውን መዝሙር አስከተለው። በጣቅረን ተራራ በዙንዝ ሸለቆ፣ ባፊንጋ ተራራ በሽኒ ስር ዘልቆ፣ የእናት አገር ልጆች በዛ ተረግዘዋል፣ የአዲስ ዘመን ችቦ ለኩሰው ይዘዋል። ከኢምንት የነቃው እስከሚዋጅ ድሉ፣ እልፎች ቢገደሉ እልፍ ይወለዳሉ። ፈረሰኛ ገርፎ ቢያይል ማዕበሉ፣ ጥቋቁር ጉንዳኖች ወንዝ ይሻገራሉ። አያፈገፍጉም አልፈው ይሄዳሉ፣ የአባቶቻቸውን ህልፍ ይፈጽማሉ። ዳቭራና ስለቂሳ፣ አቪንጋ፣ ማንቶግራ ወልደው ታቅፈዋል አእምሮ የበራ ራማቶ ሃራ። የመዝሙሩን የመጨረሻ ስንኞች ሳይጨርስ ያለበት የጨለማ ክፍል በደብዛዛ ቀይ ብርሃን ተዋጠ። ከተንጠለጠለበት አንገቱን በመከራ አቃንቶ በተከፈተው በር የገባችውን ሴት ተመለከታት። ይህንን ከተራራው ውጪ እንዳይዘመር የተከለከለውን መዝሙር ሲዘምር ስለደረሰችበት ተሸማቀቀ። በመዝሙር ውስጥ ባሉት ስንኞች ብቻ ተራራውን የነገራት መስሎት በድንጋጤ ጫን ጫን ተነፈሰ። ጥብቅ ያለ ቁልፎች የበዙበት ሱሪና ጡቶቿ እስኪያሸነድሩ ከሰውነቷ የተጣበቀ ጎልፎ ለብሳለች። በእጇ ውሃ የተሞላ ፕላስቲክ ይዛለች።
በሌላኛው እጇ ደግሞ ቀጭን ሽቦ ይዛ ተመለከተ። ኒኮ አላት በበቀልና በጥላቻ አይኖች እየተመለከታት። ምን እንደምትፈልጊው ለምን በከንቱ ታሰቃይኛለሽ? ቀላል እኮ ነው አለችው ወደ ተንጠለጠለበት ቀርባ በመጻት እየተመለከተችው። ተራራው የሚገኝበትም ቦታ መንገር ብቻ እጆችን ከሰንሰለቱ ያላቀቀልሃል። ተራራውን እስካልነገርከኝ ድረስ ግን ለዘላለም ይህንን ቤት ዘግቼ እሄዳለሁ። ደግሞ ውሃ የጠማ ትመስላለህ። አምጥቶ እዚህ ግተኝ ያረፈደው ምንድን እያጠጣችሁኝ ነው? አለ ውሃውን ላለመጠጣት እየተቃወመ። እስኪ ይህን ያህል ውሃ መጋት ምን ይሉታል? በቃኝ፣ አልጠጣም። እንዲያውም ሽንቴ በጣም እየወጠረኝ ስለሆነ የሽንት ዕቃ እንድታመጭልኝ የምፈልገው እዚሁ እንዳለቀው ሽታው መልሶ ለእኔው ዕዳ ነው የሚሆንብኝ። ጠጣው አለችው። ገራፊው መንታ አለንጋውን ይዞ እንደገባ ተመልክታ ጠጣው። የፕላስቲኩን ውሃ ወደ አፉ ከታ ስታንቆረቁረው ግርግጭ ግርግጭ እያደረገ አጋመሰው። ባፉ ውሃ እየጋተችው እያለ ሽንቱ በታች አመለጠው። ግን ወዲያው ብልቱን ፈርጥቃ ይዛ በቀጭኑ ሽቦ አሰረችው። ከፊት ለፊቱ በተሽከርካሪ ወንበር ተቀምጣ በቅንጦት እየተሽከረከረች ጀርባዋን ሰጥታው ተቀመጠች። የመሽናት ፍላጎቱ እያየለ ሲመጣ ቀጭኑ ሽቦ እየሰረሰረው ሲገባ በስቃ እያቃስት ጀመረ። ተራራው የት ነው? ጀርባዋን እንደሰጠችው ጠየቀችው። ኒኮ እባክሽን ስለ ወንድ ልጅ አምላክ ብለሽ ትንሽ እንኳን እንድሸና አድርጊ እባክሽ። ተራራው የት ነው? እረ ስለ ፈጠረሽ ልፈነዳ ነው። ለምን አቶሚክ ቦምብ እንደወረደበት ተራራ ብትንትን አያወጣም? ትንሽ ብቻ እኮ ነው፣ ትንሽ ብቻ። ተራራውን እስካልነገርከኝ ድረስ አንዲት ጠብታ ብቻ አሸኝ፣ አንዲት ጠብታ ብቻ። ኡፍ ፈነዳው። እሺ ተራራው እንኳን ቢቀር መጽሐፉ የት እንደሚገኝ ንገረኝ። ታላቁ መጽሐፍ እንዳየኸው ነግረኸኛል እኮ። የት ነው ያየኸው? ዳጋ፣ ደብረ ብርሃን፣ ዝዋይ፣ ክብራን፣ ዘጌ፣ ዋሻ አንድሪያስ፣ ዝቃላ ወይስ የት? ደግሞ የምን መጽሐፍ ነው የምታወሪው? ኦ ሰክረ ነበር ማለት ነው? ስትዘላብድልኝ የነበርከው? አዎ እየቃዥው ነበር ማለት ነው። እባክሽ ትንሽ አሸኝ፣ ትንሽ ጠብታ ብቻ እርሚጥ። ተነስታ ወደ በሩ አመራች። ግራቪውን የአይን ምልክት ስትሰጠው ኋላው በሩን ጠረቀመው። በረጅሙ ኮሪደር በፍጥነት መራመድ ስትጀምር ድምፁ ከኋላዋ ተሰማት። ገደል ግቢ፣ እባክሽ ትንሽ ብቻ ፍቺልኝ፣ አንዲት ጠብታ፣ አንዲት ጠብታ አሸኝኝ። መልሰሽ ሰሪኝ፣ የተረገምሽ አንቺ የተረገምሽ። ወይኔ አዲስ አበባ። ታዲዮስ እያሱ በቆልማማ አፍንጫው ቁርር ያለውን ላብ አብሶ የቆየውን ወፍ ክንፍ ስር ገልጦ ሲመለከት ነበር ያረፈደው። የወፉን ክንፍ ዘርግቶ ሲያንከላውሰው ከቆየ በኋላ ከክንፉ ስር የተጻፉ ነገሮችን ሲያይ ቅንድቡን ቋጥሮ አይኖቹን ቸንክሮ ተመለከታቸው። ዳግማዊ በሩን ከፍቶ እንደገባ ታዲዮስ ጥርጣሬ በተሞሉ አይኖቹ አፈጠጠበት። ዳግማዊ አለ ታዲዮስ አፍንጫው ላይ ዘወትር የማይጠፋውን ላብ ሞጅርጎ። ይህ ወፍ ከእኛ እጅ ከገባ ቆየ አይደለም? አዎ አለው ዳግማዊ ወንበር ስቦ እየተቀመጠ ፈገግ ብሎ። ቁም ነገር ስጀምር ጥርስህን ታስጣለህ። በእውነት በእነዚህ ጊዜያት ውስጥ እነዚህን ቁጥሮች ሳታያቸው ቀርተ ነው ብሎ ገልጦ ወደ ያዘው የወፍ ክንፍ አሰገገ ዳግማዊ። ምን አይነት ቁጥሮች? ዝምበል። ምን? ዝምበል። ታዲዮስ ከመቀመጫው ተነስቶ የሸሚዙን ክንዶች ሰበሰባቸው። የማታውቅ አትምሰል። ዳግማዊ የተለመደ ሳቁን ለቆ
ይልቅ ያየውን ነገር ካላሳየኝና የምንችለውን ያለን ሞክር። እኔ አንድም ቀን ክንፉ ስር ተመልክቼ አላውቅም ሲል ድምፁን አቀዝቅዞ ጠየቀው። ታዲዮስ ለብዙ ደቂቃዎች ቆሞ ዳግማዊን ቁልቁል ሲመለከተው ከቆየ በኋላ በዝግታ ተቀመጠ። ድንገር ዳግማዊ፣ እስካሁን አዘናግተኛል። ካሁን በኋላ ግን እያንዳንዱ ዕዳ በላይ ላይ እንደሚከመር ወቅ ጎንደር ከተማ ውስጥ ሁለተኛ ፖሊስ ጣቢያ ገብተ የምትመረመረው ያቺ ሴት እስካሁን አንድም ፍንጭ አልሰጠችም። ምን አይነት የበደነ ልብ እንደገጠሙላት አላውቅም። አንድም ነገር ስለ ወፉ እንደማታውቅ ነው የምትነግረን። ግን ተመልከት አለ ታዲዮስ የወፉን ክንፍ ስር ጽሑፍ እያሳየው። ከቀኝ ክንፉ ስር 9 ቁጥር፣ ከግራ ክንፉ ስር ደግሞ 8 ቁጥር ተቀርጾበታል። ታዲያ ይህ ምን ጥቅም አለው? አለ ዳግማዊ ቁጥሮቹን አይቶ ሲያበቃ። ነገሮችን ማጨማለቅ ለምን እንደምትወድ አይገባኝም። አሁን በአስቸኳይ ዛሬ ምሽት ወደ ጎንደር መንቀሳቀስ አለብን። ወይ አንገቷን በጥሰዋለሁ ወይንም የዚህን ወፍ ምንነት ትነግረኛለች። ጎንደር የደብረ ብርሃን መካነ መቃብር ውስጥ አዲስ መቃብር አፉን ከፍቶ የአዛውንቱን ቄስ አስክሬን ለመጉረስ ተዘጋጅቷል። የአዛውንቱ አስክሬን መንገድ ዳር ነበር ወድቆ የተገኘው። አሟሟታቸው አንገታቸው ታንቆ እንደሆነ ቢታወቅም በተደረገለት የሕክምና ሆነ የፖሊስ ምርመራ ምንም ፍንጭ ሊገኝ አልቻለም። የአዛውንቱ አስክሬን አስፈላጊው ክብርና ጸሎተ ፍትሐት ተደርጎለት አፉን ወደ ከፈተው መቃብር ሲወርድ ቄስ ፌጦ ካባ ላንቃውን ደርቦ ከኋላው ዣንጥላ ተጋርዶለት የአዛውንቱን አጭር የሕይወት ታሪክ በርቱ አንደበቱ ለለቀስተኛ ሁሉ አሰምቶ መጨረሱ ነበረ። በቀብር ሥነ ሥርዓቱ የተገኙት አባባ ደጋጎ ብሉይ እምባቸውን ለአዛውንቱ ጓደኛቸው አፍስሰው ሲመለሱ በግድያው ላይ የፌጦ እጅ እንዳለበት አንዳችም ባለመጠራጠር ነበረ። እነ ሚራዥ በዚች የሰሜናዊ ጣና የወደብ ከተማ በሆነችው ጎርጎራ ለወራት ሲቆዩ ዙሪያዋን በእግር እየዞሩ ሲያስሷት ሰንብተዋል። በቅርብ ያለውን የደብረ ሲና ገዳም ሲጎበኙ በውስጡ አስገራሚ ምሰሶዎችንና ታላላቅ የብራና መጻሕፍትን አይተው ተደንቀዋል። ከወደቡ 40 ደቂቃዎች ያህል በእግር ከተጓዙ በኋላ በወጡበት ኮረብታ ላይ ያዩት ነገር ሲያስገርማቸው ቆየ። 50 ሜትር ርዝመት ያለውን የሞሶሎኒ ሐውልት ነበር በኮረብታው ላይ ተገትሮ ያዩት። ይባስ ብሎ ኮረብታውም ሞሶሎኒ ኮረብታ ተብሎ እንደሚጠራ ሲሰሙ ሚራዥ ራሱን ይዞ ያዘን ጀመረ። እንዴት? አለ ሚራዥ ሐውልቱን በንቀትና በጥላቻ እየተመለከተ። ለታላቁ ፋሲል ሐውልት ባልቆመበት አገር፣ ለቋራው አንበሳ አንድ መታሰቢያ ድንጋይ ባልተቀመጠበት አገር፣ ለጀግናው አብዲሳ አጋ አንድ የጀግንነቱ መዘከሪያ በሌለበት ምድር፣ ለ የኢትዮጵያን ታላላቅ ጀግኖች ስም እየጠራ ሐውልቱን በንዴት ይዞረው ጀመረ። ሐውልቱ ግን አልወደቀም። የሞሶሎኒን ስም ተሸክሞ ቆሟል። ይህ እኮ አለ ሚራዥ ሐውልቱን በመጸየፍ እየተመለከተ፣ ንጹሃን ወገኖቻችንን የመርዝ ጋዝ እንዲርከፈከፍባቸው ያዘዘ፣ ታሪካችንና እውቀታችን የተጻፉባቸውን መጻሕፍት በየገዳሙ አስለቅሞ ወደ ሮማ ያስጋዘ፣ በዛ ጨለማ ዘመን አንገታችንን ያስደፋና ታሪካችንን የበረዘ አረመኔ ሐውልት ነው። እንዴት እዚህ እንዲቆም ፈቅድለታለሁ? ሚራዥ በደም ፍላት ሐውልቱን ይጥለው ይመስል ሲገፋው ዣንጊዳ እየሳቀ መጥቶ ገላገለው። አብድሃል እንዴ? ባልጥለው እንኳን እገፈዋለሁ አለ ሚራዥ ጥርሱን ነክሶ። አዎ አብጃለሁ፣ እንዴት እዚህ ይቆማል? ይህ እኮ የዚህ ትውልድ የሽንፈት ምልክት ነው። እኛ እኮ ግብፅን ስንት ጊዜ አሸንፈናል። ጣሊያንም ቢሆን አድዋ ላይ ብቻ ሳይሆን በሌሎች ጠላቶቻችን በኩል በመጣ ቁጥር መሬት አስግጠኗል። እስኪ ተጋጥመን የተሸነፍነውን ጦርነት ስንት ነው? እርማቸውን የማይጨውን ጦርነት አሸንፈው ይህን ማፈሪያ ሐውልት ያውም ለሙሶሎኒ ያቆማሉ?
ይህ መንግሥትስ ለምን አያፈርሰውም ነበር? ኢትዮጵያ ትቅደም የሚለውን ጽሑፍ ከየግድግዳው ላይ ለማጥፋት ግን የቀደመው የለም። ኢትዮጵያ ትቅደም የሚለውን ወርቃማ ቃል ጭቃ ለመቀባት ያሰለፈው ካድሬና የጨረሰው ቀለም ስንት ፋጋ ነው? ለምን መሰለ? አለው ዣንጊዳ። ለትውልዱ አፍረት የሆኑ ታሪኮች እንዲደጋገሙ፣ የውርደቱ መገለጫ የሆኑት ሐሳቦችን ሐውልቶች እንዲቆሙ፣ የኢትዮጵያ የክብር መገለጫ የሆኑት ቃላትና የትውልድ መዝሙሮች እንዲከስሙ ተበጅቶለት ስለሆነ ነው። ኢትዮጵያንን ግርማ ሞገሷንና ክብሯን ጥላ ለማኙን አቀጥላለች። አፍሪካን ወክለው በኢትዮጵያ ስም ለመረጠብ መሪዎቿ በለጋሽ አገሮች ለመዞር የሚመርጡት ለምንድን ነው? የትውልዱ በዘመናት የዳበረ ኩራትና ግርማ ቢኮመሽሽ ምንም ስለማይመስላቸው ነው። እንዲህ ካሸማቀቁት እነርሱን ለመታገል የሞራል አቅም አይኖረውማ። ለዛም ይህ የሽንፈታችን ምልክት የሆነው ሐውልት ብቻ ሳይሆን ብዙ የማናያቸው የሐሳብ ሐውልቶች ቆመዋል። በየክፍለ አገሩ በዚህ ሰዓት የሚቆሙ ሐውልቶችንም የውጭና ዓለም አቀፍ ጠላቶቻችን ያሸነፍንበትን ስነ ልቡና የሚያስታውሱ ሳይሆኑ በእርስ በርስ ጦርነት ጊዜ ግዳይ ለጣሉት ተራ ወንበዴዎች ነው፣ ወይም የውስጥ ቂማችንን የሚቀሰቅሱትን መርጠው ነው። ሚራዥ በብሽቀት ሐውልቱ ላይ ምራቁን ለጉዶበት ወደ ነጌራ ሄደ። የሰቆቃወ ጴጥሮስን ካርታ ዘርግተው አይቁንና ካርታውን ጎንበስ ቀና እያሉ ያያሉ። ጌራ ቀና ብሎ ተመለከተው። ሚራጅ አትጨነቅ፣ ይህንን አፍረት እንገለብጠዋለን። በትውልድ ላይ ጥላቻ ቀንበር የጫነውን ይህን ክፉ ሥርዓት በፍቅር አፈር እናስግጠዋለን። ጌራ እጆቹን ጨብጦ ከሚራጅ እጅ ጋር አጋጨና እንዲህ አለው፣ እኔ በወጣትነቴ አምላክ ፈቅዶልኝ ያልጎበኘሁት አገር የለም። አውሮፓን ስጎበኝ የታላላቆቹን ጸሐፍትና ፈላስፋዎች ሐውልት አይቻለሁ። ማንም በእነዛ ሐውልቶች ላይ ምራቁን ሊተፋ አይችልም። ይህንን ዓለም በሐሳባቸው ያሰለጠኑት ናቸው። ከአሜሪካ የነጻነት ሐውልት እስከ ሩሲያው የፑሽኪን ሐውልት ድረስ ብታይ ሐውልቶች የክብርና የነጻነት ምልክቶች እንጂ እንደ ኢትዮጵያ ሐውልቶች ልብ የቂም ደም እንዲረጭ፣ አእምሮ የበቀል ሆርመን እንዲያመነጭ የሚያደርጉ አይደሉም። ኢትዮጵያ ውስጥ በአሁኑ ሰዓት እየቆሙ ያሉት ሐውልቶች ግን ቂምና በቀልን እንደ ቀትር እሳት የሚያንቦገቡጉ ብቻም ሳይሆኑ አገሪቷ እንደ ቅርጫ ሥጋ የሚቃርጡ ናቸው። ነገር ግን አለው ጌራ፣ ከዚህ ትውልድ መሃል ብዙ ውብ ስላለ ምራቁን እየተፋባቸው ያልፋል። በእውነት ነው የምላችሁ። ዶክተር ዣንጊዳ ከካርታው ላይ አይኖቹን አንስቶ፣ እዚህ አገር ላይ ከጦረኛ በቀር ሐውልት የሚቆምለት የሌለ ይመስለኛል። በአዲስ አበባ አደባባዮችና ታላላቅ መንገዶች ሳልፍ የነከበደ ሚካኤልን፣ የነ አዲስ አለማየሁን፣ የነ ጸጋዬ ገብረ መድኅንን፣ የነ አባ ጊዮርጊስ ዘጋስጫን፣ የነ አለ ፈለገ ሰላምን፣ የነ አገኘው እንግዳን፣ የነ ግብረ ክርስቶስ ደስታንና የሌሎች ታላላቅ ሙዚቀኞችን፣ ሰዓሊያንን፣ ደራሲያንና ገጣሚያንን ሐውልቶችንም ማየት ምኞቴ ነው። በካርታው መሪነት የሰጠሙት መርከቦች ያሉበትን ምልክት ካበጁ በኋላ በኮረብታው ወረዱ። የመርከቦች መገኛ ከተረጋገጠ በኋላ ለቁፈራ ሲዘጋጁ ድርጅቱ የቁፋሮን ሥራ የሚያከናውኑ መሐንዲሶች ልኮ እንደሚያስቆፍረውና የነሚራጅ ተግባር ግን ድርጅቱን እስከሚቀላቀሉ ድረስ በዚሁ በጎርጎራ ወደብ ላይ በተሠራው ዝነኛ ሆቴል ውስጥ ሁሉ ነገር እየቀረበላቸው መሰንበት ብቻ እንደሆነ ሲገለጽላቸው፣ በዚሁ ሆቴል ውስጥ ብቻ መዋል ማደር ሲጠናባቸው በአቅራቢያው ያሉትን ድንቅ ድንቅ ቦታዎች መጎብኘታቸውን ቀጠሉ። ከጎርጎራ ወደ ጎንደር ከተማ በሚያቀናው ጎዳና ሄደው የአበርጃ መንደርን ደቡባዊ አቅጣጫ ይዘው ከተጓዙ በኋላ ከጃግራ ጥቂት እልፍ ብለው በ16ኛው ክፍለ ዘመን የተሰራውን የአጼ ሱስንዮስን ቤተ መንግሥት ፍርስራሽ ጎብኝተዋል። ከዚህ ብዙ ሳይርቁ አጼ ላሊበላ አስጀምረውት የነበረውን በአያሌ ክፍሎችና በሮች የተከፋፈለውን ዋሻ ተመለከቱ። ውስጥ ለውስጥ ብዙ ያስኬዳል የሚባለውን ይህን ዋሻ ለማቋረጥ ቤተ መቅደሱ በ13ኛው ክፍለ ዘመን በአባ እንድርያስና በደቀ መዛሙርቶቻቸው የተሠራ እንደሆነ ተገልጾላቸዋል። ከዚያ በፊት ክርስትና ከመምጣቱ ቀደም ብሎም የኦሪት እምነት ይሰበክበት እንደነበር
በውስጡ ያሉት መዘውያዎችና ኦሪታዊ ቅርሶች ያሳብቃሉ። የኦሪት እምነት ከመምጣቱ በፊትም ክብሪት ጣልበት የነበረ ረጅም ዘንዶ እንደነበረበት የዋሻ ውስጥ ስዕሎችም ብቻ ሳይሆኑ ለዘንዶው ደም ይቀርብባቸው የነበሩ ገንዳዎች አሁንም ድረስ ጥግዘው ተቀምጠዋል። ስለ ረጅሙ ዘንዶ ከሚናገሩ አፈታሪኮች ውስጥ ቀንጭበው የሚያስጎበኛቸው አዛውንት እንደነገሯቸው ዘንዶው ከርዝመቱ የተነሳ ጅራቱ ከዚህ ዋሻ ሳይወጣ ጭንቅላቱ ጣና ደርሶ ውሃ ይጠጣ ነበር። በቤተ መቅደሱ ከሚገኙ ብዙ ጽላቶችና የብራና መጻሕፍት በተጨማሪ በዚህ ዋሻ ውስጥ ረጅም ዘመናት ያስቆጠሩ የሰው አጽሞች ተቆልለዋል። በዋሻው ግድግዳ ላይም የተንጠለጠሉ አያሌ የሌት ወፎችና ልዩ ልዩ ምስሎችና ምልክቶች ይታያሉ። የዋሻው ርዝመት ከ20 ኪሎ ሜትር በላይ ሆኖ ጥንት እነ አባ እንድሪያስ ውስጥ ለውስጥ ሄደው ተራራዎችን አልፎ ከሚገኘው የዜና ቤተ መቅደስ ደርሱ እንደነበረ እዚያ የሚገኙ ጽሑፎች ያስረዳሉ። በዚህ ዋሻ ውስጥ ከክርስቶስ ልደት በፊት ብዙ ዘመን ቀደም ብለው እንደነበሩ የሚነገርላቸው ቁሶችና እጅግ ዘፊ የሆነ የእህል ጎተራ ይገኛል። እነ ሚራዥ ይህ ዋሻ በዋሻ አጥኚ ምሁራን ቢጠና ብዙ ነገር ሊገኝበት እንደሚችል ሲወያዩ ቆይተው በ24ቱ ደረጃዎች እየተረማመዱ ወጡ። በዋሻ ውስጥ ጥቂት ለመጓዝ ቢከጅሉም አዛውንቱ ሊፈቅዱላቸው አልቻሉም። እንዲህ እየተዘዋወሩ ከሰነበቱ በኋላ ወደ ጎርጎራ ወደብ ወርደው እዚያው ሆቴላቸው ከረሙ። ዛሬ ምሽት ግን በዚህ ነፋሻማ የወደብ ሆቴል ውስጥ የሚያሳልፏት የመጨረሻዋ ምሽት እንደሆነች ተነግሯቸዋል። በመሆኑም የመጨረሻዋ ምሽት እሳት አንድደው እየሞቋት ነው። የደመራው እሳት ይንቦገቦጋል። ጠረጴዛው በመጠጦችና በምግቦች ተሞልቷል። በጠረጴዛው ዙሪያ ሚራዥ፣ ሻንጊዳና ጌራ ከድርጅቱ የተላከላቸውን ሱፍ ለብሰዋል። የድርጅቱ አባላት አለባበስ መለያ እንደሆነ የሚታወቀው የሱፍ አለባበስን ለብሰዋል። ጥቁር ሱፍ፣ ቀይ ሸሚዝ፣ ቀይ ክራባት፣ ጥቁር ጫማና ቀይ ካልሲ። ሜሮዳም የሴት ይሁን እንጂ ይህንኑ አይነት አለባበስ ለብሳ በጠረጴዛው ዙሪያ እየተፍለቀለቀች ተቀምጣለች። ይህ ምሽት ሲጳራን በአባይ ወንዝ ዳር ወደ ተዘጋጀላት ውብ መኖሪያ ቤት ለመሸኘት የተዘጋጀ ደማቅ ምሽት ይሁን እንጂ ለሲጳራ ግን ቀፋፊ ምሽት እንደሆነ ተሰምቷታል። ከድርጅቱ የተላከላት ልብስም አለበሰችም። የተለመደ ቆፍጣና አለባበሷን ለብሳ ከሚራዥ ጥግ አኩርፋ ተቀምጣለች። ጌራም ምሽቱን ለማሳመር ያህል ቀልድ ቢያበዛም የሚስቅለት አጣ። በዚህ መሃል ግን ዣንጊዳ ሰሞኑን ሲያነበው ከሰነበተው አሮጌ መጽሐፍ ላይ ጠቅሶ ያወራቸው ጀመረ። ይህን መጽሐፍ ያነበብኩት ከብዙ ዓመታት በፊት ወታደር ቤት ከሚራዥ ጋር በተገናኘንበት ወቅት ነበር። ሰሞኑን እዚህ ሆቴል ውስጥ የመጡ ሽማግሌ አምጥተውልኝ ደግሜ ሳነበው ነፍሴ በሐሴት ጎመራች ሲል ጀመረ ንግግሩን። ይህ መጽሐፍ የቻርለስ ዲንከንስ ኤ ቴል ኦፍ ቱ ሲቲስ በተባለው ልቦለድ ሲሆን የታተመው በ1859 ነው። ሲጀምር ያለውን የመጀመሪያውን አንቀጽ ብቻ ስሙኝማ። በራሱ ዲከንስ በጻፈበት ቋንቋ ዣንጊዳ አይኖቹን ጨፍኖ በቃሉ የመጀመሪያውን አንቀጽ አጋመሰላቸው። It was the best of times. It was the worst of times. It was the age of wisdom. It was the age of foolishness. It was the season of light. It was the season of darkness. እያለ ይቀጥላል። ይህ በኃላፊ ጊዜ የተጻፈ አንቀጽ የእኛን ዘመን ሳይቀር ቁልጭ አድርጎ ያሳያል። It is the best of times. It's the worst of times. It's the age of wisdom. It's the age of foolishness. It is the season of light. It is the season of darkness. ብንለው የእኛን ጊዜና አባዜ ይገልጽልናል። ለእኛ ለኢትዮጵያውያን ይህ ሰዓት ውቡ ሰዓት ነው፣ እጅግ ቀፋፊውም ሰዓት ነው። ይህ ወቅት የእውቀት ወቅት ነው።
የድንቁርናና የሞኝነትም ወቅት ነው። ይህ ዘመን የመተማመን ዘመን ነው፣ የመጠራጠርም ዘመን ነው። ይህ ጊዜ የብርሃን ጊዜ ነው፣ የጥልቅ ጨለማም ጊዜ ነው። ሲጳራ ዣንጊዳ እንደ መጽሐፍ ቅዱስ የቻርለስ ዲከንስን ልቦለድ ያታከሰበትን ምክንያት ገብቷታል። መተማመንና የመጠራጠር ዘመን ነው ሲል ብናምንሽ የምንከስረውንና ብንጠራጠርሽ የምናተርፈውን ሂሳብ እስክናሰላ ጊዜ ስጪን። ይህን ማድረጋችንም የጊዜና የዘመኑ ጉዳይ እንጂ የእኛ የልብ ተንኮል አይደለም እያላት እንደሆነ ስታስብ ፈገግ አለች። በዚህ ምሽት ለመጀመሪያ ጊዜ ፈገግ በማለቷ ሚራዥ ደስታው ብልጭ ብሎለት ሲ የኔ ውብ ብሎ እቅፍ አደረጋት። በምን እንደሆነ ሳታውቀው ፈገግቷን ወደ ሳቅ ቀየረችው። ሲ የኔ ቆንጆ በሳቅሽ እንኳን የእኔን ድብርት ገና አጋንንትን አስወጣለሁ ብሎ ሳማትና ሚራዥ በጠረጴዛው ዙሪያ የተቀመጡትን ሁሉ በየተራ ተመለከታቸው። የእኔ ምኞት አለ ሚራዥ ከብዙ ዝምታዎች በኋላ፣ የመጨረሻውን ጫፍ መንካት ነው። ነፍሴ የማትጨበጥና ከርታታ ናት። እስከ ዛሬ መንገድ ላይ ያቋረጥኩት አንድም ጉዞ የለም። ሲጳራን እፈልጋት ነበር፣ በመጨረሻ አግኝቻታለሁ። አሁንም ሆነ ያኔ ስለ ዘሯ ማሰብ አልፈልግም። በክብራንና በእንጦንስ ደሴቶች ቀኖች ሁሉ የሚመሹት፣ ሴቶች ሁሉ የሚገኑት እሷን በማሰብ ነበር። በመጨረሻ አገኘኋት፣ ግን ተለያየን። የእንጦንሷ ሲጳራ ፍቅርን እንጂ ሌላ አታውቅም ነበር። እንዲያውም ፍቅር የሚባለውን ቃልም በቃል ደረጃ ማወቋንም እንጃ። በቀዝቃዛው የጣና ሐይቅ ውስጥ እየዋኘች ወደ እኔ ስትመጣ እኔም እየዋኘ ወደ እሷ ሄድ ነበር። እያንዳንዷ የአካል ንክኪ፣ እያንዳንዷ የነፍሳችን ተምኔት፣ እያንዳንዷ የዓይኖቿ ጨረሮች ውጋት መቼም ቢሆን ሊረሳኝ የሚችል አይደለም። ጣናን ያለ ሐይቅ የብስ ባደረገው በዛ በቀዝቃዛ ሌሊት፣ በዛ እጅግ እንደ ሙሃት ውሃ የሚፋጅ ሌሊት ለመጀመሪያ ጊዜ ከንፈሬን ሳመችኝ። ያ ነበር የመጀመሪያ የመሳሜ ቀን። ያ ነበር የመጀመሪያው የልብ ምቴ ቀን። ከዛ ፊት ጉንጬን እንጂ ከንፈሬን ተስሜ አላውቅም ነበር። የልብ ምት ውሃውን ሳያንቦጫቡጮ አይቀርም። የእሷን የልብ ምትም ከደረቴ ጥግ አዳምጬዋለሁ። መቼም ይህንን ስሜቴ መልሼ ላገኘው አልችልም። ማንም ቢሆን ለመጀመሪያ ጊዜ ሲሳም ያገኘውን ንዝረትና የልብ ምት ሊረሳው አይችልም። ረስተሽዋል እንዴ ሲ? ወደ ሲጳራ ዞሮ ጠየቃት። የሲጳራ ፊት በእንባ ዳክሯል። እንድታለቅሽ እኮ አይደለም ሲ አለ ሚራዥ በሁለቱ መዳፎቹ ሁለት ጉንጮቿን ይዞ በሁለቱ አውራ ጣቶቹ በዘልካካ አፍንጫዋ ጥግና ጥግ የሚወርዱ የእንባ ዘለላዎቿን እየጠረገ ያንን ጣፋጭና መራራ ጊዜ እንድታስታውሹ ብዬ ነው። ቀዝቃዛውን የጣናዋ ስናሞቅ የነበረው ጊዜ ትዝ ብሎኝ እኮ ነው። አዎ ለጣናዋ መጉደል እኔና ሲጳራ ተጠያቂዎች ነን። ምክንያቱም እኔና እሷ ስንሳሳም የተነነው የጣና ውሃ ደመና ሰርቶ አረድ ድረስ ዘንቧል። ዣንጊዳ፣ ጌራና ሜሮዳ በሚራዥ ንግግር ሳቃቸውን ለቀቁት። ሚራዥ ግን ሳይስቅ ወጉን ቀጠለ። እስካሁን ያወራሁት ስለ እንጦንሷ ሲጳራ ነው። ስለ እስራኤላዊቷ ሲጳራ ግን በውል አላውቅም። ስለ እስራኤሎች ስነ ልቦና በተቻለኛ አቅም አንብቤያለሁ። ጠንካራ ሕዝቦች መሆናቸውን ማንም አለ አይልም። በዓለማችን ከፍተኛውን የአእምሮ ጨዋታ የሚጫወቱት ሰላዮች እንዳሏቸው ማንም የሚያውቀው ነው። ሲጳራም ከእነዚህ የአእምሮ ጨዋታዎች እንደቀሰመች እሷም እኛም እናውቃለን። ዞሮ ሲመለከታት አፋፉን እያየችው ነበረ። ሲጳራ እኔም ብላ ሳይሆን ኢትዮጵያን ብላ ብትሰራ ደስ ይለኛል። ባትሰራም ግን ለእሷ ያለኝን ነገር አንዳችም አይቀንሰም። መቼም ሁላችንም ብንሆን ብዙ የዋህነትና ጥቂት ክፋት አለብን። ዓለማችን ለቂሎች ቦታ የላትም። እኔም ብሆን ከዓለም ክፋቶች በጥቂቱ ተምሬያለሁ። በአስፈላጊው ሰዓት ልጠቀማቸው እችላለሁ። በአንድ ወቅት ወደዚህች ዓለም የመጣሁት ቅድስናዬን በኃጢአት፣ ትሕትናዬን በትዕቢት፣ የዋህነቴን በክፋት ለውሼ ለመመለስ ነው ብዬ አስብ ነበር። ወደዚህ ዓለም ስመጣ ባዶዬን ነበርኩ። አሁን ግን በብዙ ክፋቶችና እውቀት በሚመስሉኝ ጠማማ ነገሮች ተሞልቻለሁ። ስመለስ የዓለም ክፋትና ቅሌት
አቃል የላት ቢሄድ ደስ ይለኝ ነበር። ክፋቶችን እየተማረች ነው። ሲፓራም የዚሁ ዓለም እድል አካል ስለሆነች ተንኮላል ተማረች ማለት አይቻልም። ከተለያየን ብዙ ዘመን ስላለፈን እርሷም እኔም አዳዲስ ተንኮሎችን ተምረን ይሆናል። ስለዚህ ድርጅታችንን ጨምሮላችንንም ያለ መቀበል መብት አለው። እኔ በበኩሌ የመጨረሻውን ክፍያ ለመክፈል ዝግጁ ነኝ። ከክፍያዎች አንዱ የራስ የሆነውን ማጣት ነው። የመጨረሻው ክፍያ ግን ራስን መክፈል ነው። ያቺም የመጨረሻው አቀታ ናት። ለዛም ነው ያለኝን ሁሉ ትቼ ወደዚች ሀገር የመጣሁት። ስሙኝማ፣ በአንድ በኩል ቅቤ፣ በሌላ በኩል ወተት የምትታለብ ላም የለችም። ላሟን የራስ አድርግ። ወተቱን ስትሰጥ ሁሉንም ወተቱን ስትነጥ ታገኛለህ። ብትፈልግ ታረጋለህ፣ ብትፈልግ ንጠህ ቅቤውን ትወስዳለህ። ብትሻ ወገሚቱን ትጨልጣለህ፣ ወይንም አፍልተህ አይቡን ትልፋለህ። ብዙዎች አይቡን ብቻ ሲፈልጉ አጓት ሳያዩ ቀራሉ። እልፎች ቅቤውን ይመኛሉ፣ ነገር ግን ወገሚቱን እንኳ አያገኙትም። ብልሆች ግን ላሟን ይመኛሉ፣ ቢያንስ ወተት አያጡም። ወተት ተመኝቶም ቅቤ ያጣ የለም። ይህ ምሳሌ ለእንጦንሷ ሲጳራ ይገባታል። ምክንያቱም ያኔ ገና ጡቶቿ ሳያጎጠጉጡ ቅኔ ተምራ ነበር። ሚራዥ ወይኑን ተጎንጭቶ ዝም አለ። ሲጳራም አንገቷን ደፍታ ዝም አለች።